ሰላም እንዴት ናችሁ? ኢትዮ ጉድስ ቻናላችን ነው። ያው እንደተለመደው እንደስከዛሬው የተለያዩ አዳዲስ ነገሮችን ወደ እናንተ እያቀረብን እንገኛለን። አስተያየት ኮሜንት ካላችሁ ትጽፉልኝ ትችላላችሁ። ራምዚ ነኝ። ዛሬ የምናየው ምንድነው ፌስቡክ አካውንታችን እንዴት አድርገን ፕራይቬት ማድረግ እንችላለን። ያ ማለት የግላችን ወይም ደግሞ ሌላ ሰው በቀላሉ ከኛ ፍቃድ ውጭ አንዳንድ ነገሮች እንዳያደርግ ማድረግ እንችላለን የሚለው እናያለን። የመጀመሪያው ስቴፕ ምንድነው? ያው ሰርች ባር ላይ ወይም ደግሞ ጉግል ላይ ዌብ አድሬስ ባር ላይ facebook.com ብለን ጽፈን ከዛ ሎጊን ማድረግ ነው። የመጀመሪያውን ስቴፕ እኔ ከፍቻለሁ ማለት ነው። እዚህ ጋር እንደምታዩት ፌስቡክ ፔጅ አለ። then ሁለተኛ ስቴፕ የምናደርገው ምንድነው? ሴቲንግ ላይ እንሂድና ሴቲንግ ክሊክ ኦን ሴቲንግ ላይ ክሊክ እናደርጋለን። ከዛ ፕራይቬሲ ሴቲንግ ፕራይቬሲ ላይ ክሊክ እናደርጋለን። እዚህ ጋር እንደምናየው your activity who can see your future posts ይላል። እዚህ ጋር ኤዲት የሚለውን ክሊክ አድርገን ምን ማለት ነው? ይሄ ፖስት የምናደርጋቸው ነገሮች ሁሉ ማን ነው እንዲያይልን የምንፈልገው ፖስት የምናደርጋቸው እዚህ ጋር ፐብሊክ ከሆነ ለአጠቃላይ ለኤቭሪዋን ፌስቡክ ለሚጠቀም በሙሉ ይደርሳል። ፍሬንድ ከመረጥን ደግሞ ለጓደኞቻችን ብቻ ይደርሳል። ፍሬንድስ ኤክሴፕት ወይም ደግሞ አንዳንድ መርጠን ሌሎች ጓደኞቻችን እንዲያዩ ማንፈልጋቸው ሰዎች ካሉ መርጠን እናደርጋለን እና ሌሎችም አሉ። ስለዚህ ፐብሊክ ይሄንን ፐብሊክ በማድረግ ፖስታችንን ቱ the public area ፖስት እንዲሆን ማድረግ እንችላለን። ሌላው ምንድነው? ታግድ የሆኑ ፖስቶችን እንደዚሁ አክቲቪቲያቸውን ሴት ማድረግ እንችላለን። ታግ የሚያደርጉንን ሰዎች ማለት ነው። እዚሁ ጋር ልመለስና ሴቲንግ ጋር ሌላው ሊሚት ኦዲየንስ ፎር ፖስትስ you have shared with friends of friends or public ነው የሚለው ምንድነው? እዚህ ጋር ፖስት የሚደረጉትን ፓስት ከዚህ በፊት የነበሩ ፓስት የተደረጉትን ፖስቶች ሊሚት ላድርገው የሚለው ነው። እሱን ሊሚት ፓስት ፖስትስ የሚለውን ክሊክ አድርገን ሊሚት ማድረግ ይኖርብናል። ሌላው ምንድነው? አሁንም ወደታች ስንሄድ እንዴት ሰዎች እኛን ያገኙን የሚለው ነው። who can send you friend requests ማን ይላክልን friend request እዚህ ጋር ኤዲት አድርገን everyone ካልን ማንኛውም ሰው friend request ሊልክልን ይችላል። ወይም ደግሞ friends of friends ካልን ደግሞ የጓደኞቻችን ጓደኞች ብቻ ናቸው ሪኩዌስት ሊልኩልን የሚችሉት ማለት ነው። ሌላው ፍሬንድ ሊስታችን የጓደኛ ምን ያህል ፍሬንድ ሊስት እንዳለን እሱን ማየት የሚችሉትን መምረጥ እንችላለን። ፍሬንድስ ወይም ደግሞ ፐብሊክ ማድረግ እንችላለን። ወይም ደግሞ ፍሬንድስ ኤክሴፕት ብለን የተወሰኑ ወይም ደግሞ ኦንሊ ሚ ብለን ራሳችን ብቻ ማየት እንችል ሌላ ሰው የጓደኞቻችን ብዛት እንዲያይ ማድረግ እንችላለን ማለት ነው። who can look you up using the email address you provided በኢሜል አድሬስ አማካኝነት ማን ፈልጎ ያገኝ ወይም ደግሞ ፕሮፋይልን አድሬስ ማለት ነው። ይሄም ኤቭሪዋን ማድረግ እንችላለን ወይም ደግሞ ፍሬንድስ ወይም ፍሬንድስ ኦፍ ፍሬንድስ ማድረግ እንችላለን። እዚህ ጋር ያው እንደ እናንተ ፍላጎት ሊሆን ይችላል እዚህ ጋር። ስለዚህ እኔ ኦንሊ ሚ የሚለውን ሴሌክት አድርጌያለሁ። ሌላው who can look up you the phone number by when you provided ይሄ ምንድነው የሚለን ፕሮፋይላችን ባስቀመጥነው ስልክ ቁጥር ፕሮፋይላችን ላይ ወይም ደግሞ ፌስቡክ አካውንታችን ላይ ያስቀመጥነው ስልክ ቁጥር አለን። በዛ አማካኝነት ማን ያገኘን ወይም ማን ሰርች አድርጎ ያገኘን ነው የሚለው። በስልካችን አማካኝነት ሁሉም ሰው ሰርች ሲያደርግ ስልካችን አስገብቶ እንዲያገኘን ከፈለግን ኤቭሪዋን የሚለውን እንመርጣለን። ወይም ደግሞ ጓደኞቻችን ብቻ እንዲያገኙን ከፈለግን ወይም የጓደኞቻችን ጓደኞች ብቻ እንዲያገኙ ከፈለግን እነዚህን እንመርጣለን ማለት ነው። በስልካችን ማንም እንዳያገኝን ከፈለግን ኦንሊ ሚ የሚለውን መምረጥ እንችላለን ማለት ነው። ሌላው do you want search engine outside of Facebook like to link to your profile ነው። ፕሮፋይልን ከፌስቡክ ኢንጂን ውጭ ወደ ሌሎች ሰርች ኢንጂን ጋር ሊንክ እንዲሆን ትፈልጋለህ ወይ ነው። ሊንክ እንዲሆን ከፈለግን ይሄንን ክሊክ እናደርጋለን። ካልፈለግን ደግሞ ክሎዝ ማድረግ እንችላለን ወይም ደግሞ አንሊንክ ማድረግ እንችላለን ማለት ነው። ዛሬ ይመስላል። ያው ቪዲዮውን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ